يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات فمن كان منكم مريضا أو على سفر فعدة من أيام أخر وعلى الذين يطيقونه فدية طعام مسكين فمن تطوع خيرا فهو خير له وأن تصوموا خير لكم إن كنتم تعلمون شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصم ومن كان مريضا أو على سفر فعدة من أيام أخر يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون وإذا سألك عبادي عني فإني قريب أجيب دعوة الداعي إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون السلام عليكم ورحمة الله وبركاته الحمد لله رب العالمين الرحمن الرحيم مالك يوم الدين والصلاة والسلام على نبينا محمد الأمين وعلى آله وصحبه أجمعين أما بعد يا لتسنو شعبان سبت عن شعرات متو ثلاثة زدين كفل هلد نبينا رمضان ميل ليو وقتاوي كتاتاي تمهرتم قال له تمهرتاتشن ነቢያችን አለይሂ ሰላቱ ወሰላም ረመዳንን በምን መልኩ ይቀበሉ እንደነበረ አጠር ባለ መልኩ አይተናል። እሳቸው ለረመዳን ይዘጋጁ እንደነበረው እኛም ረመዳን ከመምጣቱ በፊት በተውበት በጥሩ ንያ ልንዘጋጅ ይገባል ብለናል። ረመዳን ትልቅ የአላህ ተባረከ ወተዓላ ስጦታ እንደመሆኑ ደረጃውን ልናቅ አምጣቱ ለነደሰት ወስታችንን አጽደተን ለንጠብቀው ይገባና ነብዩ አለይሂ ሰላቱ ወሰለም ረመዳን ሲቀርብ ሱሐቦቻቸውን ያበስሩ እንደነበረ የሚያሳዩ አታሮችም አሉ። ተፈጥረኛ ሙእሚን ረመዳን በመምጣቱ ይደሰታል። በእነማ ሙናፊቅ የሆነና ኢማኑ ችግር ያለበት ሰው ረመዳን ሲመጣ ይጨናነቃል። ከረመዳን ወር ገብቶ እስኪወጣም ይጨንቀዋል። ትክክለኛ የአላህ ባሪያ የሆነ ሰው ውስጡ ላይ ኢማን ያለ ሰው ረመዳን በመምጣቱ ሊደሰት ቀናቶቹን በሙሉ ወደ አላህ በሚያቀርብ ስራ ተጠቀማቸዋለሁ ብሎ ሊወስን አላህን እገዛ ሊጠይቅ ይገባል። የተቀሩ የሻዕባን ቀናትንም በጾም ቁርአን በመቅራትና ነፍስያን ዒባዳ ላይ ይበልጥ በማለማመድ ልናሳልፋቸው ይገባል። እነሆ ዛሬ በአላህ ፈቃድ የምናየው ነብዩ አለይሂ ሰላቱ ወሰለም ረመዳንን በጉጉት ተጠብቀውት በተገናኙት ጊዜ የረመዳን ወር በገባ ጊዜ በዚህ በተከበረው ወር ውስጥ በጌታቸው ጋር የነበራቸው አህዋልና ሁኔታ ምን ይመስል እንደነበረ ይሆናል ምናየ። እነሆ ነብዩ አለይሂ ሰላቱ ወሰለም ከማንም በላይ ጌታቸውን የሚያውቁ ናቸው። ከማንም በላይ ሐቁንም የሚጠብቁ ናቸው። አላህን ከማወቅ አንፃርና ከትክክለኛ ባሪያነት አንፃር
ማንንም ያልደረሰበትን ደረጃ እንዲደርሱ አላህ ወፍቋቸው። እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ ወዐን አቢሃ ከነቢዩ ጋር አለይሂ ሰላቱ ወሰላም ሲያሳልፉ ከገጠሟቸው ድንቅ ነገሮች መሃል አንዱን ሲናገሩ ነቢዩ አለይሂ ሰላቱ ወሰላም ከዕለታት አንድ ቀን የአይሻ ተራ ሆኖ እሷ ጋር ባደሩበት ሌሊት ላይ አይሻ ሆይ ተይኝ ጌታዬን ላምልክ አሉኝ አለች። እናታችን አይሻም እኔ ከእርሶ ቅርብ መሆን ፈልጋለሁ ትተውኝ እንዳይሄዱ አለቻቸው። ቢማና ከላሚሃ ከእኔ እንድርቁ ባልፈልግም እርሶን የሚያስደስት ነገር ከሆነ እርሶን የሚያስደስት ነገር በሙሉ እወዳለሁ አለች። ያኔ የፈለግከውን አድርግ ማለቷ ነው። የእኔ ነቢ ዐለይሂ ሰላቱ ወሰላም ተነስተው ሶላት መስገድ ጀመሩ። የሰገዱ እያለቀሱ ከእንባቸው ብዛት የመጣም ጺማቸው የሚሰግዱበት ስፍራ ሁሉ በሰበሰ ትላለች ረዲየላሁ ዐንሃ። በዚህ ሁኔታ ያሉ የፈጅር ሶላት ወቅት ገብቶ ቢላል ሊያሳውቃቸው መጣ። ቢላል ነቢዩን ባየበት ጊዜም ማልቀስ ጀመረ። አንተ የአላህ መልክተኛ ሆይ ለምን ታለቅሳለህ? አላህ ምሮህ አክብሮህ ሳለህ ሲላቸው አፈላ አኩኑ ዐብደን ሸኩራ የሚል መልስ ሰጥተውታ። አላህ ቢመረኝ ቢያከብረኝ፣ አላህ ስለማረኝ ስላከበረኝ አመስጋኝ ባሪያ ልሆን ውለታውን በዒባዳ ልመለስ አይገባም እንዴ? እነሆ ዛሬ ምሽት ላይ የቁርአን አንቀጽ ወርዷል። ይሄን የቁርአን አንቀጽ ቀርቶት ሳያስተነትነው ያለፈም ወየውለታ። የወረደው አንቀጽም የአላህን ተባረከ ወተዓላ ኃያልነት ሰማይን ምድርን ሌሎችንም በመፍጠር የአላህን ተባረከ ወተዓላ ኃያልነት የሚያሳዩ አንቀጾች ናቸው። እነሆ ነቢያችን ዐለይሂ ሰላቱ ወሰላም ሁሌም ከጌታቸው ጋር የነበራቸው አህዋል በፍርሃቻ በተስፋ የተሞላ ነው። ረመዳንን ብቻ አልነበረም በዒባዳ የሚያሳልፉት። ረመዳን ላይ ብቻ አልነበረም አላህን የሚፈሩት፣ ዚክር የሚሉት፣ ቁርአን የሚቀሩት። ላኪን ረመዳን ላይ ለየት ባለ መልኩ ታይቶ የማይታወቅን ጥንካሬ በማሳየት ዒባዳ ያደርጉ ነበር። ለኡመቶቻቸውም ጥሩ ተምሳሌት ይሆኑ ነበር። ረመዳን ላይ ያሳዩቸው ከነበሩ ልዩ የዒባዳ አይነቶች ሁሉም የሚጾመው የረመዳን ወር ጾም፣ ነገር ግን የነቢ ጾምና የእኛ ጾም አንድ ነው ወይ? በምን መልኩ ነበር የሚጾሙት? ቀንና ሌሊቱ እንዴት ነበር የሚያሳልፉት? ትልቅ ጥያቄ። እያንዳንዱ ጾመኛ ነቢ ሲጾሙ እንዴት ነበር የሚጾሙት የሚለውም ማወቅ አለበት። ከጠዋት እስከ ማታ ምግብን ርቆ መቆየት ብቻ ማለት አይደለም ጾም። ጾም ትልቅ ፈዲላና ትሩፋት አለ። ጀነት ውስጥ ራሱን የቻለ በር ተዘጋጅቶላቸዋል ለጾመኞች። ከአኼራ በፊት ዱንያ ላይም ለጾመኛ የተሰጡ ልዩ ስጦታዎች አሉ። ጾመኛ የሆነ ሰው ያደረገው ዱዓ መቅቡል ነው። ሆዱ ባዶ በመሆኑ ምክንያት ከአፉ የሚወጣው ሽታ አላህ ዘንድ ከምስክ የተሻለ ከምስክ ሽቶ የበለጠ ተወዳጅ ነው። እነዚህና መሰል የሆኑ ትሩፋቶች ያሉለት ጾም የአላህ ትክክለኛ ባሪያነት መገለጫ የሆነ ዒባዳ አፈጫጨሙን ከነቢዩ ልንወስድ ይገባናል። ከጾሙ ጋር ተያይዘው ያሉ ሱናዎችን ልናቅና ልንተገብር ይገባናል። የነቢዩ ውሎ ምን ይመስል ነበር? ጾሙን በምን መልኩ ጀምረው በምን መልኩ ያጠናቅቁት ነበር የሚለውን ማወቅ አለብን። ነቢዩ ሰላቱ ወሰላም ጾማቸውን ስሑር በመመገብ ነበር የሚጀምሩት። ስሑርን ተመገቡ፣ ስሑር ላይ በረካ አለን ብለዋል። ወቅቱም ላይ በረካ አለ፣ በዛ ሰዓት ላይ የሚበላው ምግብም በረካ አለ። ምግብ እንኳ ባይበላለን ማንኛውንም ነገር ልንቀምስ ይገባናል። ውሃ ብንጠጣ፣ ወተት ብንጠጣ፣ አንድ ሶስት ፍሬ ቴምር ብንጎርስ የስሑርን ትሩፋት እናገኛለን። የነቢዩ ሰለላሁ ዐለይሂ ወሰለም ሱና ተግባራዊ እናደርጋለን። ስሑር ብሉ ብለውም አዘዋል፣ ራሳቸውም ይበሉ ነበር። ጥቂት የማይባሉ ሰዎች የስሑርን ሱና ዘንግተው ይገኛሉ። የተወሰኑት አርፍደው እራት በልተው ይተኛሉ። የተወሰኑት ደግሞ ባላዋቂነት ስሑር ላይ ተነስቶ መብላት የሆዳምነት ምልክት ይመስላቸዋል።
አንዳንዶች ደግሞ ካፈሮች የሚነዙት ወሬ ተጽዕኖ የሚፈጥርባቸዋል። ይነጋጋ ሲል ተነስታችሁ በልታችሁ ጾመናል ትላላችሁ ይላሉ። ነቢያ ሰላቱ ሰላም ያስተማሩንን ነገር ሰዎች ስለሚያወሩ ስለሚያጣጥሉ ልንተው አይገባም። ስሑሩም መዘግየት መቻል አለበት። ስሑር በልተን አዛን እስኪወጣ ድረስ የፈጅር ወቅት እስኪገባ ድረስ የስሑር ወቅት ነው። አዛን የሰሙም ሊበሉ አይገባም። ገና እኩለ ሌሊት ላይም ሊበሉ አይገባም። ስሑር በልተው ውዱእ ጀድደው ወደ ሶላት መግባት ነው። ለጥንቃቄ ተብሎ የሚቀር 10ና 15 ደቂቃም ሊኖር አይገባም። አላህ ተባረከ ወተዓላ መንጋቱን እስክናረጋግጥ ድረስ እንድንበላ ፈቅዶልናል። አብዝቶ በልቶ የጾሙን ጣዕም ማጣትም ተገቢ አይደለም። በጣም አሳንሶ በልቶ ቀኑን ሙሉ ደክሞ መዋለም ተገቢ አይደለም። መካከለኛ የሆነ አካሄድ መሄድ አለብን። አመጋገቡም ላይ መካከለኛ አካሄድ መሄድ አለብን። ወቅቱም ላይ መካከለኛ አካሄድ መሄድ አለብን። ገና እኮ ሌሊት ላይ በልቶ የሚተኙም ስህተተኛ ናቸው። አዛን እየሰሙ የሚበሉም ስህተት ላይ ናቸው። በጣም አብዝተው የሚበሉም ተሳስተዋል። በጣም አሳንሰው በልተው ቀን ሶላት ሁሉ መስገድ፣ ለቤተሰቦቻቸው የሚያስፈልጋቸውን ነገር ሰርቶ ለማምጣት ጉልበት እስኪያንሳቸው ድረስ ምግብ የሚቀንሷሉ። ይሄም ስህተት ነው። ጀዐልናኩም ኡመተን ወሰጣ ተብሏል። በሁሉም ነገር መካከለኛ ሚዛናዊ መሆን ይጠበቅብናል። ከሰሐቦች መሃል አንዱ ነቢዩ ስሑር የበሉ ገባሁኝ፣ ነቢም ዓለይሂ ሰላቱ ወሰላም ስሑር አላህ የሰጣችሁ በረካ ነው፣ አደራችሁን ስሑርን እንዳትተዉ አሉኝ ብለዋል ረዲየላሁ ዐንሁ። ኢማሙ ነሳኢ እንደዘገቡት የስሑርን ማዘግየት በተመለከተም ዘይድ ብኑ ታቢት ታላቁ ሰሓቢ ረዲየላሁ ዐንሁ አርዳህ ከረሱል ጋር ሰለላሁ ዐለይሂ ወሰለም ስሑር በላሁኝ ሲሉ በስሑርና በሱብሒ አዛን መሃል ምን ያክል የጊዜ ክፍተት ነበረ ተብለው ሲጠየቁ 50 የቁርአን አንቀጾችን መቅራት የሚቻልበት ያክል ጊዜ ክፍተት ነበረ ብላ። ይህንንም ሆን ብለው ለጥንቃቄ ተተውት አይደለም። ቁርአኑ ፈጅር እስኪገባ ድረስ እንድንበላ አዘናል። መግባትን ስናረጋግጥ እናቆማለን። ስሑርን ማዘግየቱ ጾመኛው እንዳይደክም ይረዳል። ሶላተል ፈጅርን ሳንሰግድ እንዳንተኛም ያደርጋል። ብዙ ሰዎች ቀደም ብለው በልተው ተኝተው ለፈጅር መነሳት ያቅታቸዋል። አንዳንዶች ደግሞ ሆን ብለው ነይተው የሚተኙም አሉ ለፈጅር ላለመነሳት። ይሄ ኩፍር ደረጃ የሚደርስ ወንጀል ነው። ነሰላሁ ሰላሙ ወልዓፊያ። ስሑርን በልተው ነቢዩ ሰላቱ ወሰላም ፈጅር ሶላታቸውን ሰግደው ፀሐይ እስክትወጣ ከፍ እስክትል ድረስ በዝክር ያሳልፉ ነበር ዓለይሂ ሰላቱ ወሰላም። ከዛ በኋላ ቀኑን የተለያዩ የተለመዱ ስራዎቻቸውን በመስራት ያሳልፉ ነበር። አንዳንዶች ጋር እንደሚታየው ጾም ነው እያሉ ሌላ ጊዜ ማይተኙትን ያክል አይተኙም ነበር ዓለይሂ ሰላቱ ወሰላም። በአንድ በኩል ዒባዳ ነው ብለን ጾምን የጾምን፣ በሌላ በኩል ብዙ ዋጅባቶችና ግዴታዎችን በእንቅልፍ ምክንያት ልናሳልፋቸው አይገባም። ጾም የዒባዳ ወር እንጂ የእንቅልፍ ወር አይደለም። ከሱብሒ በኋላ ቁጭ ብለን ዝክር ልንል፣ ፀሐይ ከፍ ካለች በኋላ አቡሓ ልንሰግድ፣ ከዛ በኋላ ቁርአን ልንቀራ ዝክር ልንል፣ ስራ ያለባቸው ሰዎችም አላህን ከመፍራት ጋር ስራቸውን ሊሰሩ፣ ቤት የሚውሉ እናቶች እህቶች ለቤተሰቦቻቸው የሚያዘጋጇቸው ምግቦች በጥሩ ንያ ካዘጋጇቸው ጾመኛን በማስፈጠር አጅር አገኝበታለሁ ብለው ከነየቱበት አላህ ተባረከ ወተዓላ የላቀ አጅር እንደሚሰጣቸው በማወቅ በስራቸው የተደሰቱ ሊሰሩ፣ በየስራው መሀልም ቁጭ ያሉ ቁርአን ሊቀሩ ይገባቸው። እያንዳንዱ ሰጋጅ 5 ሶላቶችን በወቅቱ ሊሰግድ ይገባዋል። መላሱን፣ አይኑን፣ እጁን፣ እግሩን ከሐራም ሊጠብቅ ይገባዋል። ጾም ማለት ምግብና መጠጥን መተው ብቻ ማለት አይደለም። በዚህ መልኩ ጾም መውለው ነብይ ሰለላሁ ዐለይሂ ወሰለም ፀሐይ እንደጠለቀች ያፈጥሩ ነበር። ፀሐይ ጠልቃ ሳለ አልመሸም አልጨለመም እያሉ አይዘገዩም ነበር። መግሪብ ከመስገዳቸው በፊት በቴምር ያፈጥሩ ነበር። ሰግደው ከተመለሱ በኋላ የሚቀመስ ነገር ካገኙ ይበሉ ነበር ዓለይሂ ሰላቱ ወሰላም። እሸት በሆነ ቴምር እንድናፈጥር፣ ካልተገኘ በነባር ቴምር፣ ካልተገኘ በውሃ እንድናፈጥር ገፋፍተው ዓለይሂ ሰላቱ ወሰላም። ስሑራችንም ጭምር ቴምር እንዲሆን የተናገሩበት አጋጣሚ አለ። የሙእሚን ያማረ ስሑሩ ቴምር ነው ብለው ሀከዛ። ስሑርም ይሁን ፍጡርም በሚበሉበት ጊዜ ለቤተሰባቸው ያዝኑ ነበር፣ አያካብዱም ነበር። ስሑርም ይሁን ፍጡር ላይ
የምግብ አይነቶች እንዲደረደሩላቸው አያዝም ነበር። ኢማሙ ተርሚዚ ረሂመሁላህ ተዓላ ከአነስ ኢብኑ ማሊክ ባስተላለፉት ሐዲስ كان النبي صلى الله عليه وسلم يفطر قبل أن يصلي على رطبات فإن لم تكن رطبات فتميرات فإن لم تكن تميرات حسى حسوات من ماء بلا نبي صلى الله عليه وسلم كمسجد الشوافيت بشت تمر يفطر نبرة قال تغني بنبار تمر قال تغني وهاني قنج ونبار بلا قال تغني ملو لرمضان بلو لفطر بلو تاغاتان يفطر دال نبار يساي رمضان سيمتا يمغبن يدغس ورم يمسلاچو سوتشا عمتو ملو ايتوت كم سوت يما يكوتم مغب رمضان بلو انداندوش تبدرو حلو يزجاجال سلامن نصوم بتوسنه ملكو لسونتاچن گندي يهونو مغبوچن بنبرا چگرا اينوروم اسرافست سانجبا واناو يزوم علامات انا درغو اما رمضان مالك يمغب ور مالك نو بلو ماسبنا قانون بمولو سلامغب ياسبو مغب يابسلو ያዘጋጁ መዋል ሐቂቃተን ለተሳራ እነሆ ነብይ ሰለላሁ ዐለይሂ ወሰለም ፀሐይ መጥለቋን እንዳረጋገጠን ፈጥነን እንድናፈጥር ገፋፍታ ኡመቶቼ ፈጥነው እስካፈጠሩ ድረስ ኸይር ላይ ተመሆን አይወዘኑም ብላ ፀሐይ መጥለቋን እንደተረጋገጠ ፈጥኖ ማፍጠር አላህ የሚያስደስተን የነብዩን ሱና መከተን ፀሐይ ጠልቃ ሳለ እስካልጨለመ ድረስ ብዙ አዛኖች እስካልተሰሙ ድረስ ብሎ መዘግየት ደግሞ አጥባቂነትና ከነብዩ ሰለላሁ ዐለይሂ ወሰለም ሱና ማራቅ ነው የሚሆን። በሁሉም ነገር ነብዩ ወራያችን ሊሆኑ ይገባ። ከነብዩ የተሻለ አላህን የሚፈራ አላህን የሚያቅ ለዲኑ የሚጠነቀቅ ማንም የለም። ከታቢዒዮች መሃል አንዱ እንደ ረሱል ሰለላሁ ዐለይሂ ወሰለም ሰሐቦች ፈጥኖ የሚያፈጥር ሰው ዘግይቶ ሱሑር የሚበላ ሰው አንነበረ ማይቻላ ከምበላ ብለህ የሆነ ሰው ዲኑን የሚያቅ ሰው እንደዚህ አይነት የነብዩና የሰሐቦችን ሱናዎችን አውቆ ሊከተል ይገባ። ጥሩ ያደረገን መስሎን ቢድዓ ላይ ከመውደቅ ምንደነውም የነብዩና የሰሐቦችን መንገድ በመከተል ወሃከዛ ፍጡር ላይ ከልክ በላይ በመቀመጥ አብዝተው በመብላት ለሊት ላይ የሚደረጉ ዒባዳዎች ላይ የሚሰንፉ ሰዎች አሉ። ፍጡርን ለናፈጥን ይገባናል። በዛው ልክ ደግሞ ቀለል ለናደርገው ይገባል። አብዝተው ይበላ ሰው አብዝተው የጠጣ ሰው ሰውነቱ ይከብዳ እንቅልፍ እንቅልፍ ይላል። እንቅልፍ ያበዛ ሰው ደግሞ ብዙ ኸይር ያልፋል። ረመዳን ኸይር ላይ ምንሽቀዳደምበት ወር እንጂ የምግብ አይነቶች ላይ ምንፎካከርበት ወር አይደለም። ከልክ በላይ ተከምሮ ሁሉም ተነካክቶ ተመልሶ የሚጣለው የምግብ ብዛት ጎረቤት ላይ ከዙሪያችን የሚገኙ 3-4 ተቀመ ደካማ ቤተሰቦችን አጥግቦ ሊያበላ ይችላል። ከጾም አላማ አንዱ ጾመኛ ረሃብን ችግርን በተጨባጭ አይቶት ለምስኪኖች እንዲያዝን ተብሏል። ጾመህ ተርበህ ውለህ ምግብ ስትበላ ሁሌ ተርበው የሚኖሩ አቅመ ደካሞችን ልታስታውስ ይገባህ። ሶፍራው ላይ አንድ ሁለት ሶስት ምስኪን ልታስቀምጥ ይገባህ። አቅራቢያህ የምታውቃቸው አቅመ ደካሞችን ምን ያስፈልጋቸዋል ልትል ይገባህ። እንዳቅም አሐከዳ ነብይ ሰለላሁ ዐለይሂ ወሰለም ሲያፈጥሩ ዱዓ ያደርጉ ነበር። አቡ ዳውድ ከአብዱላህ ኢብኑ ዑመር ባስተላለፉት ሐዲስ كان رسول الله صلى الله عليه وسلم إذا أفطر قال ذهب الظمأ وابتلت العروق وثبت الأجر إن شاء الله يلون بربله بزو سويش لما قبو يقواقو أفطر يا ساعت لا يالله ونسنة ميزنقو بتقات أميال فمجمر يا درجة بتيمر نمفتر يالب بالسنة تيمر يالب بوها من الواتن بليلو اتش يمتد دينتوش بجمعكنا بوثت ليافتروا شلال يا نبي سنة ለጤንነት የሚመከረው ቀድሞ በቴምር ማፍጠር። ቴምሩም ዊትር መሆን አለበት። 1 3 5 7 ሊሆን ይገባል። በጣም መብዛትም የለበትም በአንድ ጊዜ። ከዛ በኋላ ውሃ ቢጠጡ ወተት ቢጠጡ ጤንነታቸውን እንዲጠበቅ ያደርጋል። ይሄን ተተው ገና አዳን እንደሰሙ ሳምቡሳና መሰል ነገሮችን መብላት ሾርባ መጠጣት አንደኛ ደረጃ ሱናውን ይካልፋል። ሁለተኛ ደረጃ ምንም ሳያገኝ የቆየ አንጀት እንደዚህ አይነት ከባድ ነገሮች ለመጀመሪያ ሲያርፉበት ሊጎዳና ሊታመም ይችላል። በሁሉም ነገር ሱናውን የተከተለን እንደሆነ ዲናችንም ዱንያችንም ያማረ የተስተካከለ ይሆናል። ማፍጠሪያ ወቅት ላይ ሊደረግ የሚገባው ዱዓ አለ። ቅድሚያ ሊሰጥ የሚገባው የምግብ አይነት አለ።
ሸሪዓችን በሁሉም ነገር ካሚል ነው፣ የተሟላ ነው፣ ዲንም ጤናም ጭምር ነው። ልክ ሊያፈጥሩ ሲሉ ነቢ ሰለላሁ ዐለይሂ ወሰለም ዘሀበ ዘመን የሚሉት ዝክር ነበር። አንዳንድ ዑለሞች የተወሰነ ከጎረሱ የተወሰነ ካፈጠሩ በኋላ ነበር የሚሉት ብለዋል። የተወሰኑት ደግሞ አፍጥረው ከጨረሱ በኋላ ነበር የሚሉት ብለዋል። ራጂሑ ሁሉም ያስኬዳል ተብሏል። አንዳንዴ ልክ ልናፈጥር ስንል፣ አንዳንዴ የተወሰነ ከቀመሰን በኋላ፣ አንዳንዴ አፍጥረን ከጨረሰን በኋላ ልንለው እንችላለን። ዘሀበ ዘመን በጣም ሲያስቸግረኝ የነበረው ጠንካራ ጥም ተወገደ። ወብተለሰል ዑሩቅ የደም ስሮቻችንም ራሱ ረጠቡ። ወተበተል አጅሩ ኢንሻአላህ አላህ ካለ ደግሞ አጅሬም አላህ ዘንድ ጸደቀ ጸና ብለን ዱዓ እናደርጋለን። አላህን እናመሰግናለን። ቀኑን ሙሉ ዱዓ ስናደርግ ልንውልም ይገባናል። ባገኘን አጋጣሚ ዱዓ ለማድረግ አስቀድሞ ሶላት መስገድ የግድ አይደል። ከዱዓ ሸርጦችም መሃል ከፊት ሶላት መቅደም አይደል። ሶላት ውስጥ ሆኖ ዱዓ ማድረግ ዱዓችን ተቀባይነት እንዲያገኝ ከሚያደርጉ ነገሮች መሃል አንዱ ሊሆን ይችላል። በተረፈ ካልሰገድኩኝ ዱዓ አላደርግም አይባል። ማንኛውም ወቅትና ሁኔታ ላይ ሆነን እጃችንን አንስተን ጌታችንን መማጸን እንችላለን። በሁሉም አጋጣሚ ላይ ዱዓ ማድረጋችን ልባችን መጠንከሩን፣ አላህ ላይ ያለን ተስፋ ጠንካራ መሆኑን፣ ሁሌ አላህን አስታዋሽ መሆናችንን የሚያሳይ ነው። ዱዓ ከወቅቶች ጋር መያያዝ የለበትም። ነዓም ይበልጥ ዱዓ መቅቡል የሚሆንበት ወቅት አለ። በእነዚህ ወቅቶች ላይ ጠንከረን ዱዓ ልናደርግ ይገባናል። በተረፈ ሁሌም ዱዓ ማድረግ እንደሚቻል ልናቅ፣ ባገኘን አጋጣሚ አላህን ተባረከ ወተዓላ የዱንያም የአኺራም መልካምን ነገር ልንጠይቀው ይገባናል። የጾመኛ ዱዓ መቅቡል ነው ተብሏል። ቀኑን ሙሉ ዱዓን ረስተውት ውለው አዛን ሊል ሶስት ሁለት ደቂቃ ሲቀረው ብቻ ዱዓ የሚያደርጉ ሰዎች አሉ። በዚህ ሁለት ሶስት ደቂቃ ምሽ ነው አላህን ቀድሞ የሚያወድሱት፣ ነቢ ላይ ሰላዋት የሚያወርዱት፣ ልቦቻቸው ምግቡ ላይ ተንጠልጥለው ምን ዱዓ ነው የሚያደርጉት። ቀደም ብለን ለዱዓ ሰፋ ያለ ሰዓት ልንሰጥ ይገባል። የቤት እመቤቶች ምግብ እያዘጋጁ ዱዓውን ሊረሱ አይገባም። ምግቡን ማዘጋጀቱ ራሱ ከነየቱበት ዒባዳ ነው፣ አጅር የሚያሰጥም هذا والله تعالى اعلم ዛሬ በዚህ እናበቃና በቀጣይ ደርስ በአላህ ፈቃድ ከዚህ ዛሬ ታነሳነው ነጥብ ጋር ተያያዥ የሆኑ ምንዳሳቸው ጉዳዮች ይኖራሉ። አላህ ተባረከ ወተዓላ በሰላም ከረመዳን በቅተው በአግባቡ ጾመው አላህ ዘንድ ተባረከ ወተዓላ የላቀ ሽልማትን ከሚሸለሙ ባሮቹ ያድርገን። انه على كل شيء قدير اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين يا رب العالمين والله أعلم. والسلام عليكم ورحمة الله وبركاته. يا